ዛሬ የመጣችሁ የእስልምና ሃይማኖት ተከታይ ሆናችሁ አላችሁ ሙስሊም ሆናችሁ ሰዎች ሊጸልይላችሁ ፈልጋለሁ ሁለት ደቂቃ ፈጥናችሁ ብትወጡ ጆቻቾ ከፋርኩ ለጸልይላችሁ ከኔ ጋር እኔ የሚለውን በሉት ጌታ ሆይ ህይወቴን ዘመኔን ላንተ ሰጥቻለሁ አንተ ጌታዬ ነህ ጌትነትን በልቤ አመናለሁ በአፈም መሰክራለሁ ለዓለም ሁሉ አውጃለሁ ስሜን በህይወት መዝገብ ላይ ጻፍልኝ ልጅ አርገ ስለተቀበልከኝ አመሰግናለሁ አሜን በኢየሱስ ስም መርገም ከናንተ ይሰበር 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 ይሰበር